በማንነቱ የተጠቃ ግፍና መከራ እየተደራረበ የተፈጸመበት ህዝብ ቁጣውን በአደባዊ መግለጹ የዘግየ እርምጃ ነው እንደውም ጉዳዩ የአማራ ተወላጆች ብቻ መሆኑ ቀርቶ በአዳማ በአዋሳ በጅጅጋ በሌሎችም ከተሞች በአማራ ህዝብ ላይ የሚደርሰውን ስቃይ ይቁም የሚል መልእክት ያለው ትይንተ ህዝብ መደረግ ነበረበት የሚል እምነት አለኝ በአንዱ ኢትዮጵያዊ ላይ የሚደርስ ጉዳት ለሌላውም ጉዳት ነውና አፍንጫ ሲመታ አይን ካላለቀሰ ምኑን የአንድ ሀገር ልጆች ሆኑን መንግስት የህዝብን ድምፅ መስማት አለበት ህዝብ ጠይቋል ተቆጥቷል መንግስት የህዝብ አገልጋይ ከሆነ ይኸው ህዝብ ተናግሯልና መልስ ሊሰጠው ግድ ይላል ይላል መሳይ መኮንን ከዚያ ባለፈ ግን ከፍተኛ ጥንቃቄ አስፈልጋል። በዛሬ ለት በአንዳንድ ከተሞች የተስተጋቡት መልእክቶች ከሰልፎ ዓላማ ባፈነገጠ መልኩ መሆናቸውን ተስተውሏል ህዝብ እንደ ሀገር ወደማይጠቅሙ ስሜቶች መገፋፋት ድምሩ ዜሮ ወደሆነ ማንም አሸናፊ ወደማይሆንበት ውጤት የሚያደርሰን ነው ውጭ ተቀምጠው እዚያው ሀገር ውስጥ ሆነው አንደን ህዝብ በጅምላ በማብጠልጠልና በማውገዝ የፖለቲካ ቁማር የሚጫወቱ የደም ነጋዴዎች የዛሬውን ሰልፍ ለመጥለፍ መሞከራቸውን በትዝብ ተመልክተናል ይህ መሆኑ የሰልፉን ሞራላዊ የበላይነት የሚያደበዝዝ ነው የህዝቡ ንጋይ ጥያቄ የሚያኮስስ ነው ይህ ለማንም ይበጅ አይደለም ድብቅ አጀንዳቸውና የሴራ ፖለቲካቸውን መሬት ለማውረድ የዛሬውን ቀን አድፍጠው ሲጠብቀው የነበሩ ኃይሎች የሚችሉትን አድርገዋል አንዳንድ የሚሰሙ ድምፆችና የሚታዩ መፈክሮች የነዚህ ቀውስ ጠማቂዎች ስለመሆናቸው ታዝበናል ከህዝብ ህጋዊና ትክክለኛ ጥያቄ ጋር ተላብሶ የተስተጋባውና ድምጽ ስንዲሆን ከእንቅርዳዱ ምርቱ ከገለባ መለየት ለሚችል ብዙም አይደንቀውም ግን ጥሩ አይደለም ለበለጠ ቀውስና ተያይዞ ለመጠፋፋት ካልሆነ በቀር ለየትኛውም ወገን የሚጠቅም አይደለም በሰው ሞት ፖለቲካ ለሚቆምሩ ምንም ላይመስላቸው ይችላል ከዩቃኖስ ማዱ ሆነው እሳት በማራገብ እንጀራቸውን ለሚጋግሩትም ገበያቸው ደራላቸው እንጂ ከዚህ ያለፈ ጉዳያቸው አይደለም ህዝብ ግን ከፍተኛ ጥንቃቄ ማድረግ አለበት ሲል መሳይ መኮንን ምክሩን ይለግሳል የዛሬው ኑሮ የተዘገበው ለተመለከተ አሁንም አይናችን ላፍታ መንቀል የሌለብን ነገሮች እንዳሉ ይገባናል ይላል መሳይ መኮንን እንደ ሮይተርስ ለመሳሰሉ የኢትዮጵያ ሞት አብሳሪ ጸረ ኢትዮጵያ ሚዲያዎች እና ለኢትዮጵያ ታሪካዊ ጠላቶች የሰሞኑ ክስተትና የእኛ ውስጣዊ መበላላት ሰርግና ምላሽ ሆኖላቸው ስንመለከት በእርግጥም አይኖቻችም መንቀል በሌለባቸው ጉዳዮች ላይ የበለጠ ትኩረት እንድናደርግ የሚያስገድድ ነው የሁለቱ ኢትዮጵያን ልጆች የኦሮሞውንና አማራውን በማባላት ኢትዮጵያን በቀላሉ ማፈራረስ ይቻላል የሚለውን የዘመና ድብቅ አጀንዳቸውን ገሃድ አውጥተው ለማስፈጸም ጊዜ አሁን ነው ብለው ተነስተዋል እንደ ሰሞኑ አይነት የህዝብ ሰልፎችን ተጠቅመው መርዛቸውን የሚረጩትን ከማንም በላይ ሰልፍ ሁኔታ ደግሞ የአማራ ተወላጆች ሊያወግዙት ይገባል ግርግር ለሌባ ያመቻል እንደሚባለው ይችን አጋጣሚ የእኩ የዓላማቸው ማስፈጸሚያ ኢትዮጵያ ማዳከሚያ ለማድረግ የሚሯራጡ እንዳሉ ተረርተናል ከወደ ካይሮ እንጉርጉሮ ለጉድ ነው ካርቱምም በአቅሟ አንገቷን ቀና ለማድረግ ስትዳክር ተመልክተናል የህዋ ትርፍራፊ ኃይል አይኑን ለመግለጥ ከመቃብርማዶ ማዶ ሲፍጨረጨር እንደነበር ተረድተናል በተለይ በብልጽግና ፓርቲ ውስጥ በወዲና ወዲያ ተፋጠጡ አመራሮች ትከሻ መለካካታቸውን በእጥፍ የጨመሩበት አቅም ፈጥሮላቸዋል በየፊናቼጦስ ዶሮ ፍለጋ እየኳተኑ ነው አንደኛው ሌለኛውን ይከሳል ይወነጅላል ራሱን ቅዱስ ሌላውን እርኩስ በማድረግ ይመጻደቃል ይራገማል ዘሆኖች ሲጣሉ የሚጎዳው ሳሩ ና ሰላማዊ ህዝብ በመሃል መከራውን በላ ሁሉም የየራሱን ጀግና ሊወልድ እያማጠ ነው አቤቱ መሪ መፍጠሯ አይቀርምና በዘርና በጎሳይ በያጥሩ የተሰለፈውና አቤት ለሚፈነዳት የሚሯሯጠው ብሔርተኛ የየራሱን ጀግና ሊገላገል አቆብቁቧል የትግራዊ ብሔርተኛ ደብረ ጽዮን መሪ ሆኖ እንዲመጣ ከመቃብር ወዲህ ተንበርክኮ እየጸለየ በባህር ማዶ ደግሞ ከተሞችን በጩኸት እያደመቀ ይገኛል የኦሮሞ ብሔርተኛም ከእስር ቤት አሊያም ከወለጋ ጫካ ጀግና ሊሰይም አሳፍስፏል አማራውም እንደዚያው የመሆኑ ለኢትዮጵያ በጎ ምልክት አይደለም ኢትዮጵያ ጀግና ከወዴት ይወለድ ይሆን ሲል መሳይ መኮንን ይጠይቃል አሁንም እንጠይቃለን አሁንም መንግስት ስማ ግድያ ይቁም ስራ አልበኝነቱም ሉጋሜ በጀለት ጅኒዎች ወደ ጠርሙሳቸው እንዲገቡ ይደረግ የጽንፈኙ ጥፍሮች ይቆረጡ ዘንድ መንግስት ቁርጠኛ ይሁን መንግስት ባለችው አቅም ስርዓት እንዲያከብር እንፈልጋለን ኢትዮጵያ ለኢትዮጵያን የመከራ ምድር መሆኗ እንዲያበቃ በጽኑ እንፈልጋለን ከማንም በተሻለ አቅም ያለው መንግስት ነውና ኢትዮጵያ በከንቱ የልጆቿ ደም የሚፈስባት እንዳትሆን ከልቡ እንዲሰራ በኢትዮጵያ ስም አብዝተን ጠይቃለን